ዞሮ ዝም ብለሽ እኮ ነው። ቢያንስ አባትሽ እስኪነቃ እንኳን ብትጠብቂ። እኔ ትናንት የማውቀኝ ህፃን ልጅ እኮ አይደለሁ። ልደርስባቸው የምፈልጋቸው በጣም ብዙ ህልሞች አሉ። ፍኖት አባዬ፣ አንተ የመሰለህን ተናግረሃል። እኔም የመሰለኝን እያደረግኩ ነው። ስሜታዊ ሆኜ ብናገር ፌር አይሆንም ብዬ ነው ዝም ያልኩት። ፍኖት ክብሬ ግን ላይፌን ሜስድ አፕ እንዲያደርገው አልፈልግም። ለአንተም ደግሞ ያስደስት። ፍኖት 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 Oh!